سبسكرايب لبوتيو لبوتيو جزاك الله خير. ማነው ከማህበራዊ ገጾችም ከተለያዩ ቦታዎች ራሳቸውን ለዛሬ ይዤላችሁ የቀረብኩት ራሳቸውን ማህበረ ቅዱሳን ይያሉ የሚጠሩ ወገኖች በብዙሃን ኢትዮጵያውያን ዘንድ ማህበረ እርኩሳን ተብለው የሚጠሩት ወገኖቻችን ያዘጋጁት በቁርአን ላይ አለ ብለው በየገዳማቱ በየቤተክርስቲያኑ በየቤተክህነቱ ክርስቲያን ወገኖቻችንን ለጦርነት ያዘጋጁ ያሉባቸውን ጥቅሶችን ነው ከቁርአን ላይ እንዲህ የሚሉ አሉ ብለው ያዘጋጁ ያሉበትን ፕሮፓጋንዳ ልበለው የሌለ ስለሆነ ውሸት ስለሆነ ፕሮፓጋንዳቸው ነው ይጀላቸው የቀረብኩት። እነዚህን አሳልፈ ለተለለቁ ኡስታዞቻችን ቢዚ አላደርጋቸው ዑለሞቻችን እውነት እዚህ ላይ የተጻፉ ነገሮች አሉ ወይ? ለምን እስላሞች ያው ሙስሊሞች ለማለት ነው እስላሞች ክፉዎች ሆኑ ይላል የብዙ ሰዎች ጥያቄ ነው ይላል ጻፊው። የማንም ጥያቄ አይደለም ያንተ ብቻ ጥያቄ ነው። ሙስሊሞች ክፉዎች ናቸው የሚል የለም። በኢትዮጵያ ሙስሊሞች ሰርተው አደሩ በላባቸው የሚያድሩ ሰርተው የሚለግሱ ለጋሾች ለሰው የሚያዝኑ መሆናቸው የተረጋገጠ ነው። ካንተ በላይ ለሰው አዛኝ ናቸው ሙስሊሞቹ። ክፉዎች አይደሉም። እኛ ክፉዎች አይደለንም። ለምን ክፉዎች ሆኑ? የብዙ ሰዎች ጥያቄ ነው ይላል። ማንም የዋና ምስክሮቻችን ክርስቲያኖች ናቸው። አንተ ግን በትቢት የተሞላህ ግን አንተ የእንጀራ ጉዳይ ነው። ስለዚህ አንተ ነህ ያልከው ያንተ ጥያቄ ነው። ያንተም ጥያቄ ቢሆን አላልፈው። መልሱ ይላል ቁርአን ስለሚያዛቸው ነው። እውነት ቁርአን ያዛራ? አያችሁ ሰዎችን ለመቀስቀስ የተጠቀመበት ክፉዎች ናቸው ብሎ ብቻ አልተውም። ቁርአኑ ስለሚያዛቸው ነው። ለማካበድ ደግሞ ምን ተጠቀመ? የብዙ ሰዎች ጥያቄ ነው ይላል። እውነት እዚች ጋር ወደ 8 የተዘረዘሩ ነገሮች አሉ። እነዚህ ሌላ ነገር አይደለም እኛ ምን ነው እዚህ ጋር የተጠቀሷቸው በተጠቀሷቸው አይነት ሁኔታ ላይ ቁርአን ላይ አለ ወይ? እኔ ቁርአን ፔጆቹን ኮፒ አድርጌ አዘጋጅቻለሁ። ጥቅሶቹን ቦታቸውን ፈልጌ ማለት ነው። እንደዛ የሚል እዚህ ጋር የጻፉት በጻፉት አይነት ሁኔታ አለ ወይ? እኔ ከየትኛው ማህበራዊ ገጽ ይሁን መኪና ላይ የተለጠፈ ይሁን የሆነ ቦታ ላይ ሰበካ ላይ ባዳምጥ አንድ ሰው ሲናገር በመጽሐፍ ቅዱስ ላይ እንዲህ ነገር አለ ሲል ጥቅሱን ወስድና እሱ በተናገረው አይነት ሁኔታ መጽሐፍ ቅዱስ ላይ ያ ጥቅስ አለ ወይ ብዬ ቦታው ላይ ሳልፈልግ ሳላይ ከማንም ጋር አልከራከርም አልወያይም። በመጀመሪያ ሰውየው ሊሳሳት ይችላል። ያ ነገር ቦታውን ማየት ያስፈልጋል። ስለዚህ እኔ ማንንም ሰው ይሄንን ነው ማድረግ ያለበት አንድ ጥቅስ ሲያይ መጽሐፍ ከፍቶ ባውን ሰዓት ላይ መጽሐፍ ቅዱስም በየቦታው ይሸጣል አፕሊኬሽን አለ ቁርአንም አለ በየእስላም መጽሐፍተው ቤት አለ አፕሊኬሽንም አለ። ስለዚህ በአፕሊኬሽንም ስላለ ማንንም ሰው ይሄንን ነገር የተጻፈውን ጽሑፍ ቢያንስ ማለት ነው የተጻፈው ጽሑፍ በትክክል አለ ወይ የሚለውን ማረጋገጥ ያስፈልጋል ማለት እኔ ይሄንን ጽሑፍ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አቀንቃኝ ነን በሚሉት እነዚህ እርኩሳኖች መዘጋጀቱ በጅግ ደንቆኛል ገርሞኛል። ጴንጤዎች ለደቂቃም ቢሆን ለአንድ ቀንም ቢሆን ቆመው መወያየት ይችላሉ። ጆቫዊስትነስ ከማንም በላይ መወያየት ይችላል። ሐዋርያቶች በእነዚህ አካላቶች ቢዘጋጅ ኖሮ አይደንቀኝም ነበር። ለደቂቃ ውይይት የሚባል ነገር የማያውቅ በሚስጥረ ሚስጥራት ብቻ ተሞልቶ የሚኖሩ መጻፋቸው የት ያውቁታልና ነው? የራሳቸው መጻፍ የት ያውቁታልና ነው? ቤተክርስቲያን የሚሄዱት የመዝሙር ደብተር አንጠልጥለው አይደለምን? መቼ ነው መጻፍ ቅዱስ የሚይዙት? ቢይዙት መጻፍ ቅዱስስ የት ያነቡታልና ነው? የኢትዮጵያ ኦርቶዶክስ እጅግ የሚገርም ነው። ወላሂ ደንቃን ከሩሲያ ኦርቶዶክሶች እንኳን አይገናኙ ከግሪክ ኦርቶዶክሶች ከግብጽ እስክንድርያ ካሉት ኦርቶዶክሶች እንኳን አይገናኙ። መጽሐፋቸው ላይ ከብሉይ ኪዳንና አዲስ ኪዳን መካከል 15 መጽሐፍቶች ተጨምሮባቸዋል። የዓለም ላይ የታወቀው በብዛት 66 ነው። 66 መጽሐፍቶች አንድ ላይ ተጠረዘ ማለት ነው። በብሉይ ኪዳንና በአዲስ ኪዳን መካከል ኢትዮጵያ ኦርቶዶክስ 15 መጽሐፍቶች መሃል ላይ ሰንቀራበት 80 አህዱ 81ዶቹ የሚለውም ተከተለው። ስለዚህ እነዚህ ወገኖች የራሳቸው መጽሐፍ ቅዱስ ብለው እዛ ላይ የሰነቀሩ ወገኖች
ናቸው ይሄንን በቁርአን ላይ ዛሬ ጥቅስ ያወጡ ያሉት ማለት ነው። ከነሱም ውስጥ ጽንፍ የረገጡ ጽንፈኞቹ ማለት ነው። ስለዚህ ከሌላ ሀገር ኦርቶዶክሶች እንኳን ከጴንጤ ከካቶሊክ ከዮሐንስ ክር ከአዋሪያትና ከሌሎቹ ጋር አላልኩም ከራሳቸው ኦርቶዶክሶቹ ጋር እንኳን አይገናኙ። ኦርቶዶክስ ታውቃላችሁ ተሐድሶና ተዋህዶ በሚል ማለት ነው። በሁለት ነው የሚከፈለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ተሐድሶ በሚል ያው እየጨቆኗቸው ነው። በሁለት ነው የሚከፈሉት ኦርቶዶክሶቹ ራሳቸው። ስለዚህ እነሱ ራሳቸው አይግባቡበት። ስለዚህ እነሱ ወገኖች ናቸው ይሄንን ዛሬ በቁርአን ላይ የተነሱት። በእነሱ መዘጋጀቱ ይገርማል። የዓለማችን ብቸኛ መጽሐፍ ቅዱስ መጽሐፍ የሚባለው ቁርአንና ቁርአን ብቻ ነው። ኖ ዋን ኤልስ ከዚህ ውጪ ሌላ ማንም ሊኖር አይችልም። ምክንያቱም ቅዱስ ማለት ምን ማለት ነው? እኔ ትርጉም እኮ በየቦታው ቅድስት ይባላል ቅዱስ ይባላል እንደዚህ። ቅዱስ ማለት ምን ማለት ነው? ቅዱስ ማለት ትርጉሙ ልንገራችሁ፣ ከጉድለት ነገር የጸዳ ምንም እንከን አልባ እንከን የለሽ ማለት ነው። ስለዚህ የተቀደሰ ነገር አላህ ሱብሓነሁ ወተዓላ አንድ የራሱ ስም አልቁዱስ የራሱ ስም ነው። ቅዱስ ማለት ከጉድለት ነገር የጸዳ ነው። ስለዚህ አላህ ሱብሓነሁ ወተዓላ እንከን የለሽ ከጉድለት ነገር ሁሉ የጸዳ ንግግሩም እንደዛ ነው፣ የተቀደሰ ነው። የነብዩ ሰለላሁ ዐለይሂ ወሰለም አንድ ቃል እንኳን በቁርአን ውስጥ የለም። ጅብሪል ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያወረደው የሆነ ቁርአን ነው። ላቲ ልባጢሉ ሚን በይን የደይ ወላ ሚን ኸልፊ ተንዚሉ ሚን ሐኪምን ሐሚድ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። ቁርአን እኛው ያወረደው እኛው እንጠብቀዋለን ባለ ሁኔታ የተቀመጠ ቁርአን ነው። ብቸኛው የዓለማችን ቅዱስ መጽሐፍ ይሄኛው። ሳ የእነሱ ሳ የነቢያቶች ትንቢት፣ የስንት ነቢያቶች ትንቢት፣ የማቴዎስ ንግግር፣ የማርቆስ ንግግር፣ የሉቃስ ንግግር፣ የዮሐንስ ንግግር፣ የጳውሎስ 15 10 ስንት መጽሐፍቶች ማለት ነው፣ ወደ 14 በላይ ደብዳቤዎች የመጽሐፍ ቅዱስ አካል ተደርገው ለተለያዩ ንጉሶች የጻፋቸውን ደብዳቤዎች የመጽሐፍ ቅዱስ አካል ተደርገው ታትመው መጽሐፍ ቅዱስ ይሉናል። ነቢዩ ሰለላሁ ዐለይሂ ወሰለም በሰባተኛው ዓመተ ሂጅራ ለዓለም ላሉት መንግስታቶች ደብዳቤ እንዳስጻፉ እናውቃለን። በአሊ ቢን አቢ ጣሊብ አማካኝነት እነዛ ደብዳቤዎች የቁርአን አካል ተደርገው ሲታተሙ ማለት ነው። አይደብር ቅዱስ ይባላል አይባልም? የሰው እጅ ከገባበት በቃ እጅ ብሏል። ቅዱስ የሚባለው ቃል ማብቃት አለበት። ለነገሩ በመጽሐፍ ቅዱስ ውስጥ የትም ቦታ ቅዱስ የሚል የለም። መጽሐፉ ቅዱስ ብሎ አልጠራውም ራሱ። በቁርአናችን ግን እኛ ቁርአን ምንለው አላህ ቁርአን ብሎ ስለሰየመው ነው። ስለዚህ በእናንተ ውስጥ መጽሐፍ ቅዱስ የሚል በመጽሐፍ ውስጥ የሌለ ራሳቸው የሰጣችሁት መጠሪያ ነው እና ቅዱስ አይደለም። ምክንያቱም በጣም ብዙ ከእግዚአብሔር ቃል ውጪ ብዙ ነገር ያካተተ ብዙ ሰው ንግግር፣ የነቢያቶች ንግግር፣ የሐዋርያቶች ንግግር፣ የጳውሎስ ንግግሮች ሁሉ ያካተተ ነው። ወንድሞቼ ሆይ እስላም የማያምኑትን የትም እረዷቸው ይላል ቁርአን ይላል። አንደኛው እስልምናን የማያምኑትን የትም እረዷቸው። ቁርአን ምዕራፍ 2 አንቀጽ 191 እንደዚህ ይላል። ሱረቱል በቀራ መሆኑ ነው። 191 እውነት እንደዛ ይላል ወይ? እስልምናን የማያምኑትን የትም እረዷቸው። ማረድ አዎ፣ ግመል ከሆነ ከብት ከሆነ ፍየል ከሆነ በግ ከሆነ ዶሮ ከሆነ ይታረዳል፣ ይበላል። እረዷቸው እርዷቸው ለማለት ከሆነ እርዷቸው ይላል። መጽሐፋችን ስለ መረዳዳት ነው የሚጠቅሰው። ስለዚህ በብዙ ቦታ ስላለ እረዷቸው ሳይሆን እርዷቸው ለማለት ከፈለጉ እርዷቸው የሚል አለ። እረዷቸው እስልምናን የማያምኑትን ባዮቹ ክርስቲያኖች ናቸው። አስቡት እስቲ አስቡት፣ አስተውሉት። የኡመተል ኢስላም ባዮቹ ክርስቲያኖች ናቸው። እስልምናን የማያምኑትን እኛ እንድንታረድ ቁርአን ይፈቅዳል ነው እያሉት ያሉት። እነሱ እኮ ለተጂደን አሸደና ሲያለ በዓለም ላይ ካሉት እምነቶች ሁሉ ክርስትና እምነት ተከታዮች ለሙስሊሞች ቀራቢዎች እንደሆኑ በይፋ ቁርአን ተናግሯል። ከአይሁድም ከቡዲዝም ከየትኛውም ዞራስተር ከመሆነ ከየትኛውም እምነት ተከታይ ክርስቲያኖች ለሙስሊሞች ቀራቢዎች ናቸው። ለምን? ቢአነ ሚንሁም ቅሲሲነ በእነሱ ውስጥ ቀሳውስቶች ስላሉባቸው፣ ሁሉም አይደለም። ቢአነ ሚንሁም ነው የሚለው በውስጣቸው ቀሳውስቶች ስላሉባቸው እነዛ ቀሳውስቶቹ ወሩህባን ካህናቶቹም ስላሉባቸው እነሱ ፈሪሃ አላህ ፈሪሃ እግዚአብሔር ናቸውና እነሱ ሁሉም አይደሉም፣ በሁሉም ዘመን ያሉት አይደሉም። የፈጣሪ ቃል እውነት ያመኑ ሙእሚን የሆኑ አህለል ኪታቦች በውስጣቸው ስላሉ፣ ምክንያቱም
ወለው አንهم አቃሙ ተውራተ በሚለው ላይ የተጠቀሰ ነው كنتم خير امه مشرشان كصلاي ولو امنوا اهل الكتاب لكان خيرا لهم منهم المؤمنون واكثرهم الفاسقون يميلا ስለዚህ مؤمنوت يهونو على الكتابوت عند الله يميامنوت قالوا باچو نبروا باچو ስለዚህ وهم لا يستكبرون يما يكورو يهونو ስላሉ باچو እነዚህ ክርስቲያናን የሚሉት ወገኖች ለሙስሊሞች ካሉት በመድር ላይ ካሉት እምነቱ ቀራቢዎች መሆናቸው ነው የሚጠቅስ። ያ ዳንኤል ክብረት አንተ ክብሪት ያ ዘመድኩን በቀለ እንደዚህ ነው የሚለው እነሱ ናቸው ያዘጋጁት ጽሁፉ የጽሁፉ አዘጋጆች ስለሆኑ ነው። ስለዚህ አልተሳካላችሁም ለነላቸው ይገባናል ማለት ነው። እስልምናን የማያምኑትን የትም ረዷቸው ይላል ቁርአን ምዕራፍ 2 አንቀጽ 191 እስቲኒዮ ቁርአኑ የሚናገረው እዚህ ጋር የተጠቀሱትን ሁሉ እኔ ስላየሁት አጠቃላይ ተእዛዛቶቹ ነብዩ ሰለላሁ ዐለይሂ ወሰለም በበድርና በኡሁድ ሜዳ ላይ በነበረው ሁኔታ በጦርነት ላይ የወረዱ አንቀጾቹ ነው ሰብስበው የመጡት። ስለ ጦርነት አውድማ ላይ እስቲ በአንድ በአድዋ ጦርነት ወይንም አምባላጌ ጦርነት ላይ የነበረ አዋጅ በአሁን ዘመን ላይ መጥቀስ ሰላም ባለበት ጊዜ ላይ መጥቀስ ይቻላል? ጣላት ሊያሸብር ሊወጋህ የመጣ ጣላት በቻልከው አይነት አይደለም ተስወጣው ባድዋ ጦርነት ላይ ህግጋቶች አሉ ጣላት እንዲህ ነው እንጂ እንዳትገሉት እንዳታሰቃዩት ከያዛችሁት እንዲያድርጉት እንዲተንከባከቡት የሚል ነገር ይኖራል አይኖርም? ጣላትን ወደ ሀገር መጥቶ የበደለህን ሀገሩን ጥሎ መጥቶ ከሀገር ያሰቃየህ ያለን ጣላት ባገኘህበት ሁኔታ እንድታሸንፈውና እንትን እንድትለው ነው ማንም መመሪያ የሚሰጠው። አላህ Subhanahu Wa Ta'ala ግን እንደዚህም አይደለም በዛም ሁኔታ ቢሆን ድንበር እንዳታልፉ ነው ያለው። እስቲ እንየው እነሱ የተጠቀሱ ሱረቱል በቀራ 191 ነው እኔ ግን 190 ጨምሬ ነው ማለትላችሁ ምክንያቱም እነሱ ከኋላና ከፊት ያለውን አይፈልጉትም ያቺን አንቀጽ ነው የሚፈልጓት ያቺንም አንቀጽ ደግሞ ሙሉ ትርጉሙን አያስቀምጡትም አይጨርሱትም እስከመጨረሻው አንቀጽ ማይጨርሱትም የሚፈልጓትን ቦታ ብቻ ያነባታል እሱም በራሳቸው አቀማመጥ በራሳቸው ረዱ የሚል ቃል የለም እዚህ ጋር ለምሳሌ እነሱ የጨመሩት ነው ለምሳሌ 190 ምን ይላል وقاتلوا في سبيل الله الذين يقاتلونكم بالله من قد لا يمجادلواچو يهونو سوچ تگادلواچو نو ميلو بس مندنو طفاط يمجادلواچو سوچ تگادلواچو فقاد كو نو نبي صلى الله عليه وسلم مكه لا يالو ل 13 عامت سيگلواچو سنت سيمتواچو نبيو انديت نبرو سيسقايو ينبرو سدتهجوچ ودا ايتوبيا يتسددوت ودا مدينه يتسددوت وقت لا 13 عامت نبيو طورنت التفقدلاچوم نبره شش نو كذا مدينه كهيدو ك 2 عامت بوالا بتقلالو كنبيينت 15 عامت بوالا نو طورنت لتگادلواچو يتفقدلاچوال يميلو اذن للذين يقاتلوا لانني ساوچ ለሚገደሉት ሰዎች ተፈቀደላቸው ጦርነት ለምን بانهم ظلموا بمبدلاتهم مكنيات وان الله على نصرهم قدير الله الناسهم بمردات لايم چاي نو يلا الله اكبر ك15 عامت كنبينت ك15 عامت بوحالا لنبيو تفقدلاتهم سيفقدلاتهم ياغنيو انداغنيو چفچف ايتل እዚህ ጋር የሚለው وقاتلوا في سبيل الله الذين يقاتلونكم بالله من قد يواغواچون ሰዎች ተጋደሏቸው ነው የሚለው እነዛ በቤታቸው የተቀመጡት አይደለም እርሻ ላይ ማሳቸው ላይ ያሉት አይደለም ጦርነት ይዘው ሊወጓቹ የመጡትን እንደዛም ሆኖ ቁርአኑ ولا تعتدوا ድንበር እንዳታልፉባቸው ድንበር እንዳታልፉ ان الله لا يحب المعتدين الله ድንበር አላፊዎቹን አይወድም ይላል አያችሁ በጦርነቱም ላይ ሊወጋ የመጣም ሰው ላይ ولا تعتدوا لمؤمنوتو لمسلموتو الله ولا تعتدوا ያለው ድንበር እንዳታልፉ ان الله لا يحب المعتدين الله ድንበር አላፊዎቹ ላይ ወድ ይላል አይፈልጉትም ይሄ እንደዚህ አይነት ወርቃማ የሆነ ቃል አይፈልጉትም ይሄ ከፊቱ ያለ ነው ከዛ ቀጥሎ ያለው وقتلوهم الذين ነው እነዚህ አካላት ነው ሊወጓቹ የመጡትን ነው እነሱ ግን ከመሬት ላይ ተረስተው ወቅቱሉሁም ግደሏቸው የሚል እነዚህ ሊገሏቹ የመጡትን ወቅቱሉሁም ሃይሱ ሰቅፍቱሙሁም ባገኛቸዋቸው ቦታ ግደሏቸው ሊገሏቹ ለጦርነት የመጡትን ወአኽሪጁሁም አስወጧቸው ሚን ሃይሱ አኽረጁኩም ካስወጧቹ ቦታ አላሁ አክበር
ካስወጣችሁ ቤት ካስወጣችሁ ግቢ ካስወጣችሁ መንደር ካስወጣችሁ ሰፈር ካስወጣችሁ ሀገር አስወጣችሁ ከነሱ ከያዛችሁ ከይዞታችሁ አይደለም እናንተ መጀመሪያ ካስለቀቋችሁ ስፍራ አስለቀቋቸው ነው ታዲያ አንተ ለምንድነው አድዋ ላይ ሄደ የምትዋጋ ጣላት መጥቶ ስላስወጣህ አይደለም አምባላጌ ላይ ለምንድነው ጦርነት በየቦታው ጦርነት የሚታዘዘው የውጭ ጣላት ፋሽስት ሲመጣ ለምንድነው ዝም ማትለው እጅና ጣጥፈ ለምንድነው ማትቀመጠው እኮ የህልውና ጉዳይ ነው የመብት ጉዳይ ነው ስለዚህ ያድዋ ጦርነት አግባብነት ያለው ነው ማንነትን ለማስከበር ነው የማንነት ጦርነት ነው የሀገር ጉዳይ ነው ትዋጋለህ ካስለቀቀህ ቦታ ታስለቀቀና ታስወጣለህ በአምባላጌ ላይ እንደተደረገው ማለት ነው እዚህ ጋር ያለው ምን ሐይሱ አخرجوكم ካስወጣችሁ ስፍራ ሄደ ከሮም ከጣሊያን አስወጣችሁ አይደለም እዚህ መተው ካስለቀቋችሁ ቦታ አስለቀቋቸው ነው አላሁ አክበር አልተሳካላችሁም ለነላቸው እንችላለን አልተሳካላችሁም ያ ማህበረር ኩዛን ሆይ አልተሳካላችሁ واخرجوهم من حيث اخرجوكم الله سبحانه وتعالى እንግዲ አይቀጥሉም እዚህ ጋር ነው ያቆሙት እነሱ እኔ ቀጥለዋለሁ والفتنه اشد من القتل يسدد فتنه كنبرت لاي مبارر مغوساقول نبرت مزرف مجدل اشد من القتل كجديا يبسال مسلموچو لا يدرسو فتنه كاغراچو تبارو ቤት ንብረታቸው ተዘርፎ ስንት ተደብድበው እንደዚህ ተንገላተው ካግራቸው የወጡት ይሄ ፈተና ነው ይላል አላህ ወልፊትነቱ ፈተናው ይሄ ፈተና አሸዱ ሚን አልቀትል ሱፐርላቲቭ ዲግሪ ነው የመጨረሻ አይደለም ያለው አሸዱ የመጨረሻ የበረታ ነው ሚን አልቀትል ከግድያ ይብሳል ግድያ እኮ ታርፈዋል ይሄንን ሁኔታ ካገሩ በጦርነት ምክንያት ቤት ንብረቱ ተዘርፎበት ልጆቹን ምስቱን ወይ ከስንቶቹ ተገሉበት ያሉትን ይዞ እንደ የሚሰደድ ሰው ነው ይሄንን አንቀጽ በደንብ በሚረዳው ወልፊትነቱ አሸዱ ሚን አልቀትል الله سبحانه وتعالى يقتلنا ولا تقاتلهم عند تجادلواچو عند المسجد الحرام يا الله يتكبر بيت زوريا لاي عند تجادلواچو يلا كعبه زوريا لاي ጦርነት እንዳታነሱ ለጦርነት እንዳትነሳሱ እነሱ ብታገኛቸው በጦርነት እዛ ላይ እንዳትገጥሟቸው እስከመጪ حتى يقاتلوكم في በዛ ቦታ ላይ በካዕባ ዙሪያ ላይ እነሱ ሊወጓችሁ እስከመጡ ድረስ ማለት እዛ ሊወጓችሁ ከመጡማ አበባ ጉንጉን አበባ ይዛችሁ ጠብቋቸው ሊል ትፈልጋላችሁ እጃችሁ አጣጥፋችሁ ቁጭ በሉ ሊል ትፈልጋላችሁ በዛም ቦታ በተከለከለ ቦታ ጦርነት በማይፈቀድበት ቦታ ቢሆን حتى يقاتلوكم فيه بالزبط عليه كتجادلواچو تجادلواچو فإن قاتلوكم كتجادلواچو فاقتلوهم ان انتم تجادلواچو قتلواچو كذلك جزاء الكافرين قادي قاديانوت منداچون دي نو يكباچو يي بنبيو لاي طور يسبقو ساوچ گداي نو لنلاو يگبال لدانئيل كبرت لزمدكون بقله لنلاچو يگبال በነብዩ ላይ ጦርነት ይዘው ካገራቸው ያስወጣቸው እዛ ካዲያኖች እዛ አርማውያኖቹን ያወጀበት የዛ የተፈቀደበት ነው እዚህ ወገኖቻችን ኢትዮጵያ ውስጥ በሰላም ያሉ ወገኖቻችን ለማነሳሳት እንዳትጠቀሙበት ነው እንላቸው ስለዚህ አልተሳካላችሁ ወደ ሁለተኛው እንሂድ ከቁርአን ሌላ ቅዱስ መጽሐፍ የሚያምኑትን አንገታቸውን ቁረጧቸው ይላል ምዕራፍ 8 አንቀጽ 12 ምዕራፍ 8 ማለት ሱረቱል አንፋል ማለት ነው አንቀጽ 12 እደግመዋለሁ ከቁርአን ሌላ ቅዱስ መጽሐፍ የሚያምኑትን አንገታቸውን ቁረጧቸው ይላል ቁርአን መጽሐፍ ቅዱስ እንግዲህ አንተ ስለጠራው ያው ለውይታል መጽሐፍ ቅዱስ እንለዋለን እንጂ መጽሐፍ ቅዱስ የሚለው ቃል በመጽሐፍ ቅዱስ ውስጥ እንኳን አልተዘረዘረም እኛ ቁርአን የምንለው እኛ ራሳችን አይደለም መስጊዳችን መስጊድ ያለው እኛ አይደለም አላህ ነው የጠራው ወአንል መሳጂደ ሊላ ቁርአን ብሎ የጠራው አላህ ነው በቁርአኑ ውስጥ እስልምና እምነታችንን እስላም ብሎ የጠራው አላህ ነው እኛን ሙስሊሞች ብሎ የጠራን አላህ ራሱ በቁርአኑ ነው እኛ ሲያሜ ማውጣታንች እናንተ መጽሐፍ ቅዱስ ብላችሁ የምትጠሩት መጽሐፍ ቅዱስ የሚለው ቃል በእግዚአብሔር ወይ በኢየሱስ ክርስቶስ አፍ እንኳን አልተጠራ እናንተ ናችሁ የሰየማችሁ ስለዚህ ቅዱስ እንዳልሆነ ነግሬያለሁ ምክንያቱም በጣም ብዙ የተቀላቀሉ ስለሆነ የሰው ንግግር ስላለበት ቅዱስ አይደለም ቅዱስ ማንገለት ከእንከን የጸዳ ማለት ነው ስለዚህ ከቁርአን ሌላ ቅዱስ መጽሐፍ የሚያምኑትን ለውይታል ቅዱስ የሚለው ለለፈው
ቅዱስ ቅዱስ መጻፍ የሚያምኑትን አንገታቸውን ቁረጧቸው ይላል ምዕራፍ 8 አንቀጽ 12 እስቲ ይላል እኔ ላንብበውስ እዚ ወሂ ረቡካ ኢለል መላኢከቲ አንኒ ማአኩም መሐመድ ሆይ የኡሁድ ጦርነት ላይ ነው እንደሚታወቀው በታሪክም በነብዩ ሐዲስም በቁርአንም እንደተዘገበው የነብዩ ጦር የትም ቦታ ላይ ቀድሚያ ለጦርነት አልተጋበዘም ከ15 ዓመት በኋላም ቢሆን ፍቃድ ነው የተሰጠው ሊወጓችሁ የመጡት እንድትጋደሏቸው ተፈቀደላችሁ ነው ለምን ስለተበደላችሁ ያ ነው ቁርአኑ ይሄ ነው ስለዚህ በበድርና በኡሁድ ጦርነት ላይ ነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሃነሁ ወተዓላ የነብዩን ጦር በምን ረድቶታል በመላእክቶች ከሰማይ መላእክቶች አውርዶ ይሄ የተረጋገጠ ነው ስለዚህ የነብዩ ጦር 113 ቁረይሾች 1000 ሆነው ነበር ቁረይሾች ተዘጋጅተውበት ነብዩ ሳይዘጋጁበት ቁረይሾች አስበውበት ነበር የመጡት ነብዩ ግን ለሌላ ጉዳይ በወጡበት ነው ጦርነቱ የነበረው 1000 ሆነው 113 ሆነው ሙስሊሞች ሆነ ስለዚህ አላህ Subhanahu Wa Ta'ala ለመላእክቶቹ ምን አላቸው በዛ ጦርነት ላይ اذ يوحي ربك الى الملائكه محمد هو الله መላእክት ወደ መላእክቶች መላእክቱን ባስተላለፈ ጊዜ አንኒ ማአኩም እኔ ከናንተው ጋር ነኝ አላቸው አላህ Subhanahu Wa Ta'ala ስለዚህ ሄዱና ፈተቢቱ الذين امنوا ያመኑትን ሰዎች አጽኗቸው አጽናኗቸው እናንተ እነሱን አጽናኑ እኔ ደግሞ ሰው ልቀይፈ ቁሉብ الذين كفروا الرعب እነዚያ አላህን በካዱ ሰዎች እኔን በካዱ ሰዎች ቀልባቸው ውስጥ ልቦናቸው ውስጥ ፍርሃትን አጠልቅባቸዋለሁ ያኔ ሂዱና እናንተ ፈድሪቡ فوق الاعناق ካንገቶቻቸው ላይ ምቷቸው ወድሪቡ منهم كل بنان በየመገጣጣሚያ መገጣጣሚያዎቻቸውን በሏቸው አላቸው አላህ ነው ያለው ያለው ለማን ነው ለመላእክቶቹ ነው ያለው ስለዚህ ስለ መጽሐፍ ቅዱስ የማያምኑትን የሚላል እንደዚህ አለ ወይ ከቁርአን ሌላ ቅዱስ መጽሐፍ የሚያምኑትን አንገታቸው ቆረጧቸው የሚል ለሙስሊሞች እንኳን አላህ Subhanahu Wa Ta'ala አይደለም ያለ ለመላእክቶቹ ነው ያስተላልፈው በዛ ጦርነት ላይ ሊዋጓቸው የመጡት 1000 መካውያን ሙሽሪኮች አረማውያኖቹ ነው ያለው መጽሐፍ ቅዱስ የማያምኑትን የኬት ቦታ ነው የጨመራችሁ እናንተ መጨማመር እዛ ነው ልክ ወጥ ላይ እንደሚጨማመሩት ነገሮች እዛ መጨማመር የለመዳችሁበት መጽሐፋችሁ ላይ ሄድና ፈልግ መጽሐፍ ቅዱስ የሚል ቃል በቁርአን ውስጥም የለም ቅዱስ እንዳልሆነ ከማንም በላይ አላህ አዋቂ ነው ምክንያቱም የሰው እጅ እንደገባበት አላህ ከማናችን በላይ አዋቂ ነው ስለዚህ አልተሳካላችሁም ያ ማህበረ ርኩሳን ሆይ አልተሳካላችሁም እንላችኋለን ቀጥሎ ኢስላም ያልሆኑትን ሁሉ ታሸብሩ ዘንድ የጦር መሳሪያዎቹን አጠቃቀም ልመዱ ይላል ይህም ምዕራፍ 8 አንቀጽ 60 እውነት ይላል ወይ እስቲ እንየዋ واعد لهم ما استطعتم ለነዚህ ጦርነት ላይ ነው ብያቸዋለሁ ማለት ሁሉም የተከሳቸው ጦርነት አውድማ ላይ ስለነበረው ነው واعد لهم እነዛ ሊወጓቹ የመጡትን እናንተ በሶ ይዛቹ አጠብቋቸው ጉንጉና በባይዛቹ እንዳጠብቋቸው واعد لهم ما استطعتم بቻላችሁ ታህል ተዘጋጁላቸው من قوه بغلبتهم كحيل غير ومن ريبات الخيل كتمشرت فرسهم غير ترهبون به عدو الله وعدوكم بنزم በተዘጋጃችሁበት ጉዳይ በጥንካሬያችሁ በብርታታችሁ በፈረሶቻችሁ ማዘጋጅታችሁ ያአላህና የናንተንም ጠላት ታሸብሩበት ዘንድ ተዘጋጁ ነው ጥንካሬ ሰብስቡ ነው ወአኸሪና ሌሎችም አሉ ምን ዱኒህም ከነዚህ ሊወጓችሁ ከመጡ ጠላቶቻችሁ ሌላ ላተዓለሙነሁም እናንተ የማታውቃቸው አላሁ ያዕለሙሁም አላህ የሚያውቃቸው ሌሎችም ጠላቶች አሉባችሁ ይላል ወማ ቱንፊቁነ ሚን ሸይኢን ፊሰቢልላሂ ይወፋ ኢለይኩም ማንኛውም በፊሰቢልላህ በአላህ መንገድ በሚደረግ ትግል ላይ የምታወጡት ማንኛውም ወጪ አላህ ይሞላላችኋል ወአንቱም ላቱዝለሙን እናንተም አትበደሉም ይላል ቃል በቃል ላይ ተረጎምኩላችሁ ስለዚህ እዚች ጋር ኢስላም ያልሆኑትን ሁሉ ታሸብሩ ዘንድ የጦር መሳሪያዎቹን አጠቃቀም ልመዱ የሚል የለም በጭራሽ የለም ስለዚህ ያ ማህበረ ርኩሳን አልተሳካላችሁ ወምንላችኋለን ቀጥሎ ወደታች ደግሞ የተዘረዘረው ሱረቱ ተውባ ምዕራፍ 5 ነው ይሄ ሱረቱ ተውባ
አብዛኛው የህንድ ሐያሲያኖቹንም እነ ሰይሊማ ተስቲና እነ ሰልማነ ሩሽዲ የሚባሉት የጥንቶቹ ቁርአንን ሂስ እናደርጋለን የሚሉት የሚጠቅሱ ሱረቱ ተውባ ነው። ሱረቱ ተውባ ነብዩ ሰለላሁ ዐለይሂ ወሰለም አላህ ወደ ነብዩ ያወረደው ሱረቱ ተውባ ቢስሚላህ የለውም። ለምን? አላህ በተቆጣበት ሰዓት የወረደ ነው። ቃል ባፈረሱ ሰዎች ላይ የወረደ አዋጅ ነው። ቃል ማፍረስ ምን ታህል ጥብቅ እንደሆነ ሙስሊሞች አይደሉም ከፊት ሙስሊም ያልሆኑትም አረማውያኖቹም ያውቁታል፣ የመካ ቁረይሾቹም ያውቁታል። ጥብቅ ነው። ቃል ማፍረስ ሞት ነው የሚጠብቀው። خلاص ሞት ነው የሚጠብቀው። ያውቁታል እነሱ። ስለዚህ አላህ Subhanahu Wa Ta'ala በእንደዚህ አይነት ሰዎች ላይ ቃል ባፈረሱት ላይ እኔ ስለ ሱረቱ ተውባና ስለ ሁዴይቢያ በሰፊው በሌላ ፕሮግራም ነው ማመጣላችሁ። ዛሬ ሰዓት ስለሌለኝ ላይ በላይ ነው የሄድበት። ስለዚህ እነዛ ቃል ኪዳንን ቃል ገብተው ቃላቸው ባፈረሱ ሰዎች ላይ የመጣ የሆነ ነው። አላህ ተቆጥቶ ስለነበረም ራህማንና ረሂም የሚለው የክብር ስሙ አዛኝና ማህር የሚለው ቃል እንዴት ነው የሚጠቀመው? አይጠቀምም። ምክንያቱም አዋጅ ሲባል ኃይል ነው፣ ቁጣ ነው። ስለዚህ እድሉን ስታገኙ ኢስላም ያልሆኑትን አሳዳቹ ይዛቹ ግደሏቸው ይላል ቁርአን ምዕራፍ 9 አንቀጽ 5። ይህ እዛ ላይ ቃል ኪዳንን ያፈረሱ ቁረይሾቹ ላይ የመጣ ነው፣ በኑ በክሮች ላይ የመጣ ነው። ስለዚህ فإذن سلخ الأشهر الحرم የተከበሩት ወራቶች ባለቁ ጊዜ ባለፉ ጊዜ ጦርነት ማይደረግባቸው ወራቶች ባለቁ ጊዜ ቃል ኪዳንን ያፈረሱት ቃላቸው ገብተው ውል አራት ነጥብ በሁዴይቢያ ላይ ተፈራርመው ቃላቸውን የቃል ኪዳን ድርጅት ሲባል እነ ኔቶ እንዴት ነው ቃል ያፈረሰ? ምን አይነት ቅጣት ነው? ምን አይነት የኢኮኖሚ ማዕቀብ ነው የሚደረግበት? ምን አይነት ጦርነት ነው የሚታወጅበት? ቃሉን ያፈረሰ ቃል እናንተ ጋር እርካሽ ከሆነ እኛ ጋር እርካሽ አይደለም፣ ጥብቅ ነው። ስለዚህ فإذن سلخ الأشهر الحرم የተከበሩት ወራቶች ባለቁ ጊዜ እነዛ ቃላቸውን ያፈረሱት ቁረይሾችና በኑ በክሮች فقتلوا المشركين እነኛ ሙሽሪኮቹን አጋሪዎቹን ተጋደሏቸው ግደሏቸው حيث وجدتموهم ባገኛቸው ቦታ ላይ እነዛን وخذوهم واحصروهم وقعدوا لهم كل مرصد ያዟቸው መንገድም ዝጉባቸው እንዳታፈናፍሏቸው። እነዚህም ቢሆን ቃል ኪዳን ያፈረሱት እነዚህ ወገኖችም ቢሆን አላሁ አክበር እጅግ በሚደንቅ ሁኔታ እነዚህም ወገኖች እነዚህ ሙስሊሞችን የገደሉ ናቸው። ሙስሊሞችን ያመኑትን የገደሉ ናቸው። በኑ ኹዛዓዎቹን የገደሉ ናቸው። ቃላቸውን ያፈረሱ ናቸው። መካውያኖቹ በኑ በክሮቹን በጦር መሳሪያ የረዱ ናቸው። ቃላቸውን ያፈረሱ ናቸው። አቡ ሱፊያን ወገኖች እነሱም ቢሆኑ አላህ Subhanahu Wa Ta'ala فإن تابوا ተውበት ካደረጉ وأقاموا الصلاة እዚህ ጋር ታቡ ተውበት ማድረግ ማለት ዝም ብሎ ተውበት ብቻ አድርጎ ይቅርታ መጠየቅ ብቻ አይደለም። ወደ አላህ መመለስ ግዴታ ነው። ምክንያቱም የበደሉ ስለሆኑ ወደ አላህ እስልምናን ተቀብለው ወደ አላህ መመለስ ነው እዚህ። فإن تابوا ተውበት አድርገው በአላህ አምነው وأقاموا الصلاة ሰላታቸውን ቀጥ አድርገው ከሰገዱ وأتوا الزكاة ዘካታቸውን ምጽዋታቸውን ከለገሱ فخلوا سبيلهم መንገዳቸውን ክፈቱላቸው ምህረት ተደርጎላቸው አለና አይጠቅሱትም። እነሱ ያቺን አንቀጽ ብቻ ላዩ ላይ ያለውን አንድ መስመሯን ብቻ ቀጥሎ ያለው ከዛ በፊት ያለው አይጠቅሱትም። ምክንያቱም አላማቸው ይበላሽባቸዋል። فخلوا سبيلهم መንገዳቸውን ክፈቱላቸው። እነዚህ ሙስሊሞቹን የጨፈጨፉ የገደሉ ቃል ኪዳን ያፈረሱትም ቢሆን ማለት ነው ይሄንን ክስተት ከመከሰቱ በፊት በእነሱ ላይ እርምጃ ከመወሰዱ በፊት ቀድመው ቶሎ ብለው ካመኑ ወደ አላህ ከተመለሱ ሰላታቸውን ከሰገዱ ዘካቸውን ካወጡ فخلوا سبيلهم መንገዱን ክፈቱላቸው። ان الله غفور رحيم الله مهرنا عزاننا هو نومنا። ስለዚህ ሱረቱ ተውባን በሌላ ጊዜ በሰፊው ስለመጣበት ቀጥሎ ያሉትን ብዳስ ድረስ ስለነበረ ለለፈው። ስለዚህ ያ ማህበረ ኩሳን ሆይ አልተሳካላችሁ እንላቸዋለን። ስለዚህ ቃል ኪዳን ስላፈረሱ ሰዎች ነው የሚናገረው። ቀጥሎ አይሁዶችና ክርስቲያኖች ሃይማኖት አስቀያሪዎች ናቸውና ተዋጓቸው ይላል ሱረቱ ተውባ ምዕራፍ 9 አንቀጽ 30 ላይ። እውነት ይሄን ይላል ወይ? እስቲ ቁርአኑን እንየው ልድገመው። አይሁዶችና ክርስቲያኖች ሃይማኖት አስቀያሪዎች ናቸውና ተዋጓቸው። እስቲ እንየው። وقالت اليهود عزير ابن الله يهوداዎች ዑዝራ عزير የአላህ ልጅ ነው አለች። وقالت النصارى نصارى ደሞ ክርስቲያን ደሞ አለች المسيح ابن الله ክርስቶስ የአላህ ልጅ ነው አለች። አላልክም እንዴ ብለሃል? የአላህ ልጅ ነው ብለሃል?
ስለዚህ ያላችሁትን ነው ያለው الله ልጅ የለውም لم يلد ولم يولد متخذ صاحبه ولا ولد الله ልጅ የለው ከልጅ የጸዳ ነው የኛ ጌታ አይወልድም አይወለድ ሚስትም ልጅም የለው ስለዚህ ያላችሁትን ነው ኢየሱስ ክርስቶስ ያላህ ልጅ ነው ስላል ያልከው ነው ያለው المسيح ابن الله ذلك قولهم بافواههم يبافوچاچو የሚናገሩአቸው ተራወሪዎች ናቸው ይላል الله سبحانه وتعالى يداهئون قول الذين كفروا من قبل كنسوا بفيت ينبروا يكادوا ሰዎችን ወሬ ነው የሚያመሳስሉት ይላል الله سبحانه وتعالى قاتلهم الله الله يرجماቸው الله ያጥፋቸው ይላል أن يؤفكون انديت يقطعطفالو ይላል انديت ያመሳስላሉ እሺ እዚች ጋር አይሁዶችና ክርስቲያኖች ሃይማኖት አስቀያሪዎች ናቸውና ተዋጓቸው የሚል አለ እኔ ቃል በቃል ነው ያነበብኩላችሁ ያለው የተጻፈው አላህ እውነት ነው እውነትን ስለሚወድ እውነቱን ነው ማወጣው ስለዚህ ያ ማህበረር ኩሳን ሆይ አልተሳካላችሁም እንላችኋለን ቀጥሎ ያለው ደግሞ ጎረቤቶቻችሁና የናንተ ሃይማኖት ጎረቤቶቻችሁ የናንተ ሃይማኖት ሃይማኖት ካልተከተሉ ተፋለሟቸው የናንተ ሃይማኖት ካልተከተሉ የጎጃሜ ነው መሰለ የጻፈው ካልተከተሉ ካልተከተሉ ተፋለሟቸው ይላል እንደኛ ታዳ ከነብዩ ጋር ሰለላሁ ዐለይሂ ወሰለም ስንት ነበር ከመዲና የነበሩት ክርስቲያኖች ቃል ኪዳን ገብተው በጦርነት ላይ ይዋጉ በሙስሊሞች ላይ መጥፎ ነገር ላይ ያሰሩ ቃል ገብተው በውል ተፈራርመው በሰላም ይኖሩ አልነበረ ከየመን የመጡ ነጅራን ክርስቲያኖች ከነብዩ ጋር ሰለላሁ ዐለይሂ ወሰለም በመስጊድ ውስጥ ቁጭ ብለው ውይይት አላደረጉ ወደ ሰማይ የሚደርሱ ውይይት አላደረጉ ለሶስት ቀን ነብዩ ኡሁድ ቀን ሲደርስ እንኳን ሲጨንቃቸው ክርስቲያኖች ጸሎት ስላለባቸው እዚሁ መስጊድ ላይ ጸሎት አድርጉ ከፈለጋችሁ እኔ ልውጣላችሁ ሲሏቸው አይ ሜዳ ላይ ወተን ጸሎት እናደርጋለን ከዛም ለውይይት እንመለሳለን አላሏቸው ለምን አልገደሏቸው ጎረቤቶቻችሁ ለእናንተ ሙስሊሞች ባገኙአቸው ጊዜ ለምን አልገደሏቸው እስልምና በጎረቤት በአንድ ግቢ ውስጥ እንኳን ቢኖር እንድንነካው አይደለም ቁርአን እንኳን ድምጽ ከፍ አድርገን እንከፍት አይፈክ ያአላህ ቁርአን ከሰማይ ሰማያት የመጣው ቁርአን እንኳን ድምጻችን ክርስቲያን ጎረቤታችን እንዳይሸበር ይሄ ነው የእስልምና ሐሳብ የእስልምና ኮንሰፕቱ ይሄ ነው እንጂ የናንተ ሃይማኖት አስቀያሪዎች ናቸውና ተፋለሟቸው ጎረቤቶቻችሁ የናንተ ሃይማኖት ካልተከተሉ ተፋለሟቸው አላሁ አክበር አይለም ሱረቱ አልበቀራ አንቀጽ ምዕራፍ 9 አንቀጽ 123 ያ አይወልዲነ አመኑ ቃቲሉ ለዲነ የሉነኩም ሚነል ኩፋር ከኩፋሮች እናንተ የሚጎራበታችሁ በእናንተ ላይ ጦርነት የሰበቁት እናንተ ሊዋጓችሁ የተነሱትን ተዋጓቸው ወለጂዱ ፊኩም ግልዘተ ወአለሙ አንላህ ከእናንተ ብርታት እንዲያገኙ ጠንካራ መሆናችሁን እንዲያውቁና እንዲረዱ እናንተ ለፍስፍሳት ሆኑ ብሎ ሙእሚኖቹ እንዳይበደሉ የሚያጠነካክርበት ነው ወአለሙ አንላህ ማል ሙተቂን ወቁ አላህ ከጥንቁቆች ጋር ነው ይላል ስለዚህ ያ ማህበረር ኩሳን ቁርአኑ አጠቃላይ በሙስሊሞች ላይ ጦርነት ስለሰበቁ ሰዎች ነው የሚያወራው ስለዚህ የተቀሳቻቸው ቁርአኖች አጠቃላይ በጦርነት ላይ ሙስሊሞቹን ላይ ያፈጠጡት በሙስሊሞቹ ላይ የተነሳሱትን ጉዳይ ነው እያወራ ያለው ያ ማህበረር ኩሳን አልተሳካላችሁ ቀጥሎ የተተከሰው እስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ ስጋቸውን በብረት ወረንጦ ቦጭቁ ይላል አላሁ አክበር የሚሰቀጥጥ ነው ይሄ ወረንጦ ወረንጦ ምናም የመጽሐፍ ቅዱስ ቃላቶች ናቸው እስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ ስጋቸውን በብረት ወረንጦ ቦጭቁ ቁርአን 22 ምዕራፍ 22 አንቀጽ 19 ሱረቱል ሐጅ አንቀጽ 19 ማለት ነው እስቲ ቃል በቃል ላነብላችሁ እስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ ስጋቸውን በብረት ወረንጦ ቦጭቁ እስቲ ቁርአኑ ምንድነው የሚለው ሃዳኒ ኸስማን ኢኽተሰሙ ፊ ረቢሂም እነኛ በጌታቸው ጉዳይ የተወዛገቡ ሁለት ሰዎች ሁለት ጎራዎች ጉዳይ ይላል አላህ እነሱ فالذين كفروا يكفروا سوت قطعت لهم لنسو تلكتولاچوا لهم ثياب من نار كجحنم كاسات يهونه لبس بلكاچو تلكتولاچوا لنا يت يتنسائك ما نا يلكالاچوا الله الرحمن يا جيتانو يا تشايو يهونه جيتانو قادرو لو يسك እኛን በመድር ላይ እንዲያድርጉ ይያለን አይደለም እዛ ተለክቶላቸዋል ቁጥዓት ለሁም
ثيابهم من نار كجهنم يهون كأسات يهون لبس بل راسة شولك تلكتو الله شوال يسب من فوق رؤوسهم الحميم كبلاية شون لي يجهنم فلوها حميم ينبوابات شوال إنو منو سلزي بتنسايكا يميت أبقى شون كتعاتنو እነዚህ የካዱትን በአላህ ጉዳይ የሚወዛገቡትን እንደዛ የሚጠብቃቸው መሆኑን የሚመጣ ቅጣታቸው አላህ አስቀድሞ በቁርአን የተናገረ እንጂ እዚህ በመድር ላይ እናንተን ያዳቆናት ያ ማህበረ ዳቆናት እናንተን ቅጡ ይያለን አይደለም እንዴ እንድንነካቹ እንድንናገራቹ እንኳን አይፈቀድም አሁን የመልስ ጫዋታ ስለሆነ ነው የመከራከል ነው አሁን እንጂ ጥቃት እየመሰረተን አይደለም ስለዚህ በአላህ ጉዳይ የተወዛገቡ ሁለት ሰዎች ጉዳይ ነው ሚናገረው ስለዚህ ቅጣቱ ሲየት ነው በትንሳኤ ቀን የሚጠብቃቸው ነው ስለዚህ እስላም ያልሆኑትን ስትቀጡ ቆዳቸውን በእሳት አቃጥሉ ስጋቸውን በብረት ወረንጦ ቦጭቁ የሚል አለ የለም ያማ